አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ በዚህ ቪዲዮ አልቃኢደቱ ኑራንያ የሚል ቁርአንን ለመቅራት መጀመር ለምትፈልጉ ካሁን በፊት ምንም ቀርታችሁ ለማታውቁ ልጆች ከአሊፍ ጀምራችሁ እንዴት ቁርአንን ማንበብ ትችላችሁ የሚል ለማንበብ የሚያስችል አፕሊኬሽን ይጀላችሁ መጥቻለሁኝ። ካሁን በፊት ሪከርድ ተደርጓል፣ ግን ያኔ ገለጻ አልተሰጠበትም። አፑ እንዴት እንደሚሰራ ብቻ ነበር። ኢንሻአላህ አሁን እኔ እየነገርኳችሁ እያሳየኋችሁ አፕሊኬሽን እንዴት እንደምትጠቀሙት እንዴት እንደምታወርዱት እነግራችኋለሁ ማለት ነው። የአፕሊኬሽኑ ስም አልቃኢደቱ ኑራንያ ይባላል። ይሄ ስክሪኑ ጋር የምታዩት በአረበኛ ያለው ማለት ነው። ልክ ስትከፍቱት እንደዚህ ይመጣል። ልክ እንደዚህ አልቃኢደቱ ኑራንያ ይላል። እናንተ ከግራ ወደ ቀኝ እንደዚህ መግለጥ ይቻላል። ስትገልጹት ወደ ገጽ ሁለት ይሄዳል ማለት ነው። ልክ እንደዚህ ይመጣላችኋል። ኢንሻአላህ ድምፁን ጨምረውና ሲቀራ ለመስማት ልክ እንደዚህ ስትነኳት ፊደሏን بسم الله الرحمن الرحيم الدرس الأول حروف الهجاء المفردة ألف باء تاء لك الذي كان جيم حاء قاء دال زال بسم الله الرحمن الرحيم بسم الله الرحمن الرحيم الدرس الأول حروف الهجاء المفردة الدرس الثاني حروف الهجاء المركبة ألف لام ألف لام ألف لك اندازي با ألف متفلقو تنفيدر ستنفيد يكرر الله جوال مالان لمسالي ልክ እንደዚህ እየገለጣችሁ መቅራት ትችላላችሁ ማለት ነው። ሺን ላም ቃድ ልክ እንደዚህ አሊፍ ላም ሚ ሀምዛ ፈትሃ ሀምዛ ከስራኢ ልክ እንደዚህ የምትፈልጉትን ፊደል ስትነኩት እሱ ይቀራላችኋል። እናንተ እንዲደጋግምላችሁ ከፈለጋችሁ እንደዚህ ሀምዛ ፈትሃ همزة فتحاء همزة كسراء همزة ضماء ها فتحاء ها كسراء ها ضماء عين فتحاء عين كسراء لك اندازي كارا لنا المالن سين ضماء تنسن فا فتحة فن بابيبو فاكيبو ضا فتحة ظن ضا كسرة ظن ضا ضمة ظن لك اندازي يا ليك أرى الله شوال مالن عين فتحة ألف صغيرة حا فتحة ألف صغيرة حا መሰድን ልክ እንደዚህ እስከ መጨረሻው ድረስ ይቀራላችኋል። ምንም ከአሊፍ ጀምራችሁ ኢንሻአላህ ሁሉንም መቅራት ትችላላችሁ ማለት ነው። ጥሩ አፕሊኬሽን ነው። ቁርአን ለመጀመር የምትፈልጉ ቃኢደቱ ኑራንያን ለመቅራት
የሚያግዝ አፕሊኬሽን ነው። ኢንሻአላህ እንጠቀምበት ሁላችንም። بسم الله الرحمن الرحيم الدرس الاول حروف الهجاء المفرده لك እንደዚህ አነብላችሁ ب ت س ج ح ق د ذ ر لك እንደዚህ እናንተ መቅራት ትችላላችሁ ልክ እሱን እያያችሁ ማለት ነው። ቴሌግራም ቻናል ወይም ከፕሌይ ስቶር ቀይደት ኑራን ያብላችሁ ማውረድ ትችላላችሁ። ልክ እንደዚህ አሊፍን ያስቆጥረናል ቀጣዮቹንም ደግሞ ያስነብበናል ማለት ነው። እንዳያችሁት ኢንሻአላህ ጥሩ አፕ ነው። እኛም እናወርደው ለሌሎችም እንላክላቸው። ሐምዛ ያ ያ ልክ እንደዚህ ጨረሰ ማለት ነው። ከዛ አደረሱ ሰው ደግሞ እንደዚህ ቀጥላ ላማሊፍ ላማሊፍ ባሊፍ ላማሊፍ ባላምባ ልክ እንደዚህ ያለ ይቀራልና ለማለት ነው። ኢንሻአላህ እንዴት እንደምታወርዱት ላሳያችሁ። ቴሌግራም ቻናል ይለጋ እስላማዊ አፖችን ማውረጃ ቴሌግራም ጋር ገብታችሁ ልክ እንደዚህ እስላማዊ አፖችን ማውረጃ ብላችሁ ስትጽፉ ልክ እንደዚህ ይሄ ቻናል ይመጣላችኋል። እዚህ ቻናል ውስጥ ገብታችሁ የፈለጋችሁትን አፕሊኬሽን ማውረድ ትችላላችሁ ማለት ነው። አሁን ያልካችሁ ቃኢደቱ ኑራኒ አፕሊኬሽኑ ይሄ ነው ማለት ነው። አልቃኢደቱ ኑራኒ የሚለው አፕሊኬሽን ይሄ ነው። ይሄንን ማውረድ ትችላላችሁ። ሌሎች አፕሊኬሽኖችንም ኢንሻአላህ ማውረድ ትችላላችሁ። አልቁርአን ፕሮ አለ፣ ሐዲስ ኮሌክሽን ፕሮ አለ፣ ቁርአን ሪድ ኦፍላይን፣ ወርድ ባይ ወርድ ቁርአን፣ ልክ እነዚህ አፕሊኬሽኖች አሉ። ሌላ እስላማዊ አፕሊኬሽኖችን ማውረጃ የሚል የዩቲዩብ ቻናሌን መከታተል የምትችሉበት አፕሊኬሽን ተሰርቷል። ሰብስክራይብ የምትለዋን በመጫን አዳዲስ የሚለቀቁ ቪዲዮዎች ይደርሷችኋል ማለት ነው። ኢንሻአላህ ይሄንን ሊንክ ግሩፕ ላይ ከገባችሁ በኋላ ይሄንን ሊንክ ለሰዎች በመላክ ወደ ግሩፑ ሰዎችን መጨመር ትችላላችሁ። ወደ ኸይር ነገር ማመላከት ልክ የሰራውን ያህል አጅር አለው ተብሏል። ኸይሩኩም መን ተዓለመ አልቁርአነ ወዓለመህ ከእናንተ ውስጥ በላጩ ቁርአንን ተምሮ ያስተማረው ነው ተብሏልና ኢንሻአላህ እናንተ የምታውቁትን ሁሉ ለምታገኙት ሰው አስተምሩ። ኢንሻአላህ ጥሩ ጥሩ አፕሊኬሽኖች አሉን የምጠቀምባቸው። ለዲኔ የጠቀሙኝ የምትሉት ካለ ጥቆማን ጠቁሙኝ ኢንሻአላህ። እኔ ገና ጀማሪ ነኝ፣ ምንም አላቅም። ማቀው ላሳውቅ ከሚል የተነሳ ነው። አላህ እኔንም እናንተንም ባወቅ ነው የምንጠቀመን ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።